አዋዜ ነው። አፋር መስተዳድር ውስጥ በተከሰተ ድርቅ በቀን በመቶ የሚቆጠሩ ከብቶች እያለቁ መሆናቸውን የጀርመን ድምፅ የአማርኛው አገልግሎት ትናንት አስታወቀ። በአካባቢው ካለፈው ዓመት ሰኔ ወር አንስቶ ከ12 ወራት በላይ በቂ ዝናብ አለመጣሉን የአካባቢው ነዋሪዎች ገልጠዋል ብሏል። በአካባቢው በቂ ዝናብ አለመጣሉ ለድርቁ ምክንያት ከሆኑ ነገሮች ዋነኛው መሆኑም ታውቋል። አንድ የአካባቢው ነዋሪ ለሬዲዮ ጣቢያው እንደተናገሩት እዚህ አዋሽ ፈንታሌ ወረዳ በድርቅ ምክንያት በጣም ከብቶች እያለቁብን ነው። አርብቶ አደር ነን። ከብቶቻችን በጣም እያለቁብን ነው። በጣም ድርቅ ገብቷል እና ያለፈው ረመዳን ወር የዛሬ 12 ወር ነው ዝናብ የዘነበው። እስካሁን ድረስ ዝናብ የሚባል ነገር የለም። ውሃ የለም። ሳር የለም። ከብቱ በጣም እያለቀ ነው። እዚህ ጋር ሃይ ባይ ማንም የመንግስት አካል የለም እና ይህንን ለሚመለከተው ክፍል እንድታስተላልፉልን ነው ብለዋል። ከዓመት በላይ ዝናብ በመጥፋቱ ቢያንስ ከአንድ ወር ከ15 ቀን አንስቶ እንስሳቱ በከፍተኛ ሁኔታ እያለቁ መሆናቸውን ደግሞ ሌላው የአካባቢ ነዋሪ ገልጠዋል። መንግስታዊ ያልሆኑ አንዳንድ ድርጅቶች እርዳታ ቢያደርጉም በቂ አይደለም ብለዋል እኚሁ ነዋሪ። አድማጮች፣ በከፍተኛ ደረጃ ከብቶች እያለቁ ስለመሆናቸው የሚያሳይ ፊልም ኢትዮ ሚዲያ ላይ ተጭኖ ተመልክተናል። የድንገተኛ አደጋ መርሃ ግብር ላይ አንዳንድ መንግስታዊ ያልሆኑ ድርጅቶች እርዳታ ያደርጋሉ፣ ግን በቂ አይደለም። እንስሳት እየሞቱ ነው። እንስሳቱ በድርቁ ምክንያት ስኳር ፕሮጀክት ውስጥ ገብተው የሸንኮራ አገዳ እየተመገቡ ነው ይላሉ። መንገድ ላይ ቢካሄድ የሞቱት እንስሳት ሽታ አያስጠጋም። በየቀበሌው ሆዳቸው አብጦ በየቦታው የወደቁ ከብቶች ተበራክተዋል ሲሉም ያክላሉ። ሌላው የአካባቢ ነዋሪ እንደሆነ የገለጹልን ግለሰብ ደግሞ ይላል የጀርመን ድምፅ፣ ባለስልጣናት ችግሩን ይፋ አድርገው መፍትሄ ከመፈለግ ይልቅ ለማድበስበስ ይሞክራሉ። በአካባቢው ፈጣን እርዳታና ርብርብ ካልተደረገ ችግሩ ከከብቶች እልቂትም ሊሻገር እንደሚችል ይፈራል። በአፋር ታሪክ ተከስቶ የማይታወቅ አይነት የከብት ማለቅ ነው በአካባቢው የተከሰተው። ይሄ አርብቶ አደር ማህበረሰብ ቀጥተኛ ጥገኛ የሆነው ከብቱ ላይ ነው። ከብቱ አለቀ ማለት በሚቀጥለው ደግሞ ማህበረሰቡ ላይ ከፍተኛ የሆነ ረሃብ እንደሚከሰት አመላካች ነው ይላሉ አስተያየት ሰጪው። በአካባቢው ተከሰተ ስለተባለው ከፍተኛ ድርቅ የሚመለከታቸው አካላት መልስ እንዲሰጡበት ለማድረግ ሙከራ አድርገን ነበረ። በቅድሚያ የደወልነው የአዋሽ 7 ኪሎ ወረዳ የአደጋ ዝግጁነትና መከላከል ክፍል መምሪያ ኃላፊ አቶ ሙሳ ሐሰን ጋር ነበረ። ኃላፊው ዝርዝር ማብራሪያ ሊሰጡን ቃል ገብተው ቀጠሮ ቢያስይዙንም ይላል የጀርመን ድምፅ፣ በተደጋጋሚ ስንደውል ስልካቸው አይነሳም። በእንዲህ አይነት አስቸኳይና አሳሳቢ ጉዳይ ላይ የባለስልጣናት ለሚዲያ አለመገኘት ኢትዮጵያ ውስጥ ሲያስቀጣ አይታወቅም። ቢያንስ በአዋዜ ልምድ ውስጥ የግብርና ሚኒስቴር ዴኤታ አቶ ምትኮ ካሳ በእርግጥም በአፋር ብቻ ሳይሆን በሌሎችም አካባቢዎች ድርቅ መከሰቱን ተናግረዋል። በነገራችን ላይ አድማጮች፣ ሌሎች እንደሚያቀርቡት ከብቶችን በዚህ መልክ እየፈጀ የሚገኘው በዋነኛነት ድርቆ ይሁን እንጂ በተጨማሪም ያልታወቀ በሽታም አለ ይላሉ። አሁን የግብርና ሚኒስትር ዴታ አቶ ምትኩ ናቸው የሚናገሩት። አሁን በእኛ ደረጃ እያደረግን የምንገኘው አሁን ያለውን ነው። ስለዚህ ድርቅ አለ፣ በትክክል ድርቅ አለ። የዝናብ መዛባት አለ። ምክንያቱም የዝናብ መዛባት ሁላችንም እንደምናውቀው ኤሊኖ በሚባለው ዓለም አቀፍ የአየር ንብረት መዛባት ክስተት ውስጥ ነው ያለው። ይህ እንግዲህ አፋር ውስጥ ብቻ ሳይሆን በሌሎችም አካባቢዎች ደጋና ወይና ደጋ አካባቢም ላይ የክረምት ዝናብ ላይ ተጽዕኖ እያደረሰ ነው። ስለዚህን በተመለከተ የፌዴራል መንግስትና የክልል መንግስት በጋራ በመሆን ችግሩን ለመቋቋም እየተሰራ ነው የሚገኘው ብለዋል። ሚኒስትር ዴታው ድርቅ ሲከሰት የሚከናወኑ ድርጊቶችን መስሪያ ቤታቸው እየፈጸመ መሆኑን ተናግረዋል። ለእንስሳት መኖና ድርቆች በአፋጣኝ ማቅረብ፣ የተዳከሙ ከብቶችን ለእርድ እንደዚሁም የተቀሩትን ለንግድ መዋሉ በአፋር መስተዳድር ተግባራዊ የሆነ ነው ብለዋል። በድርቁ በቀን ምን ያህል ከብቶች እያለቁ መሆናቸውን መናገር የሚቻለው ግን መስክ ላይ እየተከናወነ ያለው ጥናት ሲጠናቀቅ መሆኑንም አክለው አስታውቀዋል። እዚህ ላይ አዋዜ በበኩሉ የሚያነሳው ጥያቄም
የእንስሳቱ ሞት በከፊል በአልታወቀ በሽታ መሆኑ ከመገለጹ አንጻር እነዚህን ለንግድ ወይም ደግሞ ለሽያጭ ማቅረብ በሌሎች ተጠቃሚዎች ዘንድ አላስፈላጊ ወይም ያልተጠበቀ የጤና ችግር ሊያስከትልም ስለሚችል ሁኔታ ሰፊ ጥናትና መፍትሄ የሚያስፈልገው ይመስላል። አርብቶ አደሮቹ ችግራቸው እንዲታወቅላቸው በሚል ይላል የጀርመን ድምፅ ራዲዮም ከሶስት ቀን አንስቶ የሞቱ ከብቶቻቸውን በየአውራ ጎዳናው ጥግ እያመጡ በማስቀመጥ ላይ መሆናቸው ተገልጧል። የእርዳታ ድርጅቶች የአካባቢውና ማዕከላዊ አስተዳደር ለአፋር ከብቶች እልቂት ፈጣን ምላሽ እንዲሰጥ ነዋሪዎቹ አሳስበዋል ሲል የጀርመን ድምፅ ሬዲዮ የአማርኛው አገልግሎት ዘገባውን አጠቃለዋል። ይህ አዋዜ ነው።